የምንጠጋበት ቤተ ክርስቲያን የለንም ግን ክርስቲያን ነን ኦርቶዶክስም አይደለንም ካቶሊክም አይደለንም ፕሮቴስታንትም አይደለንም ሌላም አይደለንም ክርስቲያን ነን አንድ ተብላ የተቆጠረችው በአዲስ ኪዳን አንድ ተብላ የተቆጠረችው የመጀመሪያዋ ጽርሐ ጽዮን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሳትወልደው ድንግል ናት ተወለደችውም ድንግል ናት በድንግልና እናትነት በድንግልና ጡት ያጠባች ድንግል ማርያም ብቻ ናት አሁን እነሱ የሚሉት ምንድነው በክርስቶስ ኢየሱስ አምነናል ጾም አያስፈልገንም ስግደት አያስፈልገንም ምጽዋት አያስፈልገንም በቃ በቸርነቱ ነው የምንጸድቀው ገነት በነበልባል ሰይፍ ተዘግታል የለም ድኛለሁ ብሎ ንስሐ አልገባም ማለት እግዚአብሔር ላይ ማሾፍ ማለት ነው እኛን የመሰሉ ሁሉ አሁን ስልጣን አላቸው ስልጣኑ ግን ሊያሰር ማሰር መፈለግ ቅዱስ ጴጥሮስ ወይም ቅዱስ ጳውሎስ የማንኛውም ቤተክርስቲያን ተከታይ አልነበረም ለመይታችን ለቅዱሳን ከሞቱ በኋላ በአጸደ ነፍስ ሆነው እንዴት እንደሚያማልዱ እንዴት ዋጋ እንደሚያሰጡ የነገራቸው ቃል በስመ አብ ይሄ እኮ የሚገርም ይህ የእማማ ሚዲያ ነው ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው ውድ ተመልካቾቻችን እንደምን ቆያችሁን ያው በቤተክርስቲያን ዙሪያ የሚነሱ የተለያዩ ጥያቄዎችን ሐሳቦችን እየሰነዘርን ከመምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ጋር ከሳምንት የቀጠለ ቆይታችንን እናደርጋለን እንድትከታተሉንና አብራችሁን እንድትቆዩ እንደውል ጊዜውም በአክብሮት እንጋብዛለን ስለ ኢየሱስ ክርስቶስ እናት ስለመቤታችን ስለ ቅድስት ድንግል ማርያም ካነሳን በኋላ ያው የመቤታችን የማርያም ስም በብዙ ቦታ ላይ በመጽሐፍ ቅዱስ ተጠቅሷልና ስለ ማርያም ስናነሳ ደግሞ ብዙ ማርያሞች አሉ። በዚህ ምክንያት ደግሞ ሌሎች ሊሰናከሉ የሚችሉባቸው መንገዶች ተፈጥረዋልና በመጽሐፍ ቅዱስ የተጠቀሱት ስንት ማርያሞች አሉ? ተግባራቸውንም በዛው አጠር አድርገን ብንመለከት በጣም ጥሩ ነው። እንግዲህ በሉቃስ ወንጌል ምዕራፍ 8 ቁጥር 1 እንደሚናገረው ብዙ ሴቶች አሉ መልካም ሴቶች በጣም ብዙ ሴቶች መልካም ሴቶች በጉልበታቸው በገንዘባቸው ጌታን ያገለግሉ እንደነበረ ተጽፏል ማርያም የሚለው ስም ከብሉይ ኪዳን እስከ አዲስ ኪዳን ከነ ስማቸው ተጽፏል ይሄንን ለማየት ያክል በምዕራፍ በቁጥር ለማየት ያክል ኦሪት ዘጸአት ምዕራፍ 15 ቁጥር 21 ላይ የሙሴ እህት ማርያም ይሄ በብሉይ ኪዳን እንግዲህ መጽሐፍ ቅዱስ ላይ የተጻፈች ማርያም ናትች የሙሴ እህት ማርያም ይላታ እሷም እንግዲህ ንሴብሖ ብላ ከበሮ አንስታ ባህረ ኤርትራ ሲሻገሩ የዘመረችው የሙሴ እህት ማርያም ናት አንዷ ማርያም እችናት ሁለተኛው ከዚህ ቀጥሎ የጌታ እናት ማርያም ናት እምትመጣው የማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ የጌታ እናት ድንግል ማርያም ይላታል በምን ለያት የጌታ እናት ብሎ ለያት የጌታ እናት ማርያም ብሎ ለይቷታል ማለት ነው ሌላው ሶስተኛዋ ማርያም ደግሞ ሶስተኛዋ ማርያም መግደላዊት ማርያም ናት ማቴዎስ ወንጌል ምዕራፍ 27 ቁጥር 61 የማቴዎስ ወንጌል ምዕራፍ 27 ቁጥር 61 ላይ መግደላዊት ማርያም ከሷ ጋር ተነካካ አራተኛዋ ማርያም ያዕቆብ ዮሳ እናት ማርያም ማርቆስ ወንጌል ምዕራፍ 15 ቁጥር 41 እነኚህ የልጆቹ እናት እኮ ማርያም ይችላል
تتكسات لأيتا كوش والعلاش مالاتنا أمستنيو أماريا يلوكو أسون جيل مرافا السر كتر سلاسة سمندلاي يمارتا يالا أزار إهت ماريا منات أمستنيو سدستنيو بمسك ألوسر قدم كتغنيو تاندوائي چنات يك أليو باميست ماريا منات يسوام سم ماريا منو جن كميتا چنگارا مسك ألوسر كتغنيو سيتوش أندوانات يك على باميست مريم يوحنس ونجيل مرافع سرزتين قطر هام مست يك على باميست مريم يوحنس ودنو قد قاد ميتاتشين بمسكالو سر نبرو سبات تنوانا يمجر رشوا يماروكوس النات مريم نات يوحاري اسرا مرافع سرولت قطر اسرولت لي يماروكوس النات مريم نو سموا يزيكي የማርቆስ እናት ቤት የመጀመሪያዋ ራሃ ጽዮን ቤተ ክርስቲያን የሆነችው ጌታ የጸለየበት ሐዋርያት የተሰበሰቡበት መንፈስ ቅዱስ የወረደው በዚች በማርያም ቤት ነው እና እሷም ኢትዮጵያዊት ናት ማርያም ስለዚህ እነኚህ ሰባቱ በመጽሐፍ ቅዱስ የተጠቀሱ ናቸው ግን ስምንተኛ አለች እዝራ እህት ማርያም የምትባል አለች ግን አንዳንዶቹ ሰባት ያደርጓቸዋል አንዳንዶቹ ስምንት ያደርጓቸዋል ስለዚህ ስምንተኛ ከተጨመረች የእዝራ እህት ማርያም ናት እና እንግዲህ በብሉይ ኪዳን በአዲስ ኪዳን ሰባት ማርያሞች አሉ ከዚህ ውስጥ እንግዲህ የጌታ እናት ማርያም የሚለው ምንም የማይቀያየጥ ነገር ነው ሌላ ወልዳለች የሚሉ ካሉ ስተዋል ማለት ነው የሳቱበት ምንድነው ካልሽኝ ትንቢቱን ስተዋል ትንቢቱ በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ያለው ኃይለ ቃል ነው በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ ወደ መቅደሱ በር አመጣኝ ተዘክቶ ነበር እርሱ ግን ሳይከፍተው ገባ ሳይከፍተው ወጣ የእስራኤል አምላክ እግዚአብሔር ገብቶበታልና ማንም አይገባበትም ተዘክቶ ይኖራል እንጂ ጨረሰው ሳይከፍተው ገባ ማህተመ ድንግልናው ነው ሳይከፍተው ወጣ ማህተመ ድንግልናው ነው የእስራኤል አምላክ ገብቶበታል 9 ወር ከ5 ቀን አርግዘዋለች ማንም አይገባበትም ተዘግቶ ይሆናል ድንግልናት ሳትወልደው ድንግልናት ተወለደችውም ድንግልናት በድንግልና እናትነት በድንግልና ጡት ያጠባች ድንግል ማርያም ብቻ ናት ይሄም በመንፈስ ቅዱስ ስለተፈጸመ ስለተከናወነ በማቴዎስ ወንጌል ምዕራፍ 1 ቁጥር 20 ላይ ነው ዮሴፍ አትፍራ እሷ የጸነሰችው በመንፈስ ቅዱስ ነው ብሎ መልአኩ ነግሯታል ከማን እንደተጸነሰ ኬት እንደዛ እንዴት እንደጸነሰ የማን እናት እንደሆነ ነግሯል ሌላው እንግዲህ በስደቱ ወቅት የሚናገረው ነው እናቱንና ህፃኑን ይዘህ ወደ ግብጽ ሽሽ ነው ያለው ለዮሴፍ መልአኩ ስትመለስ እንዲሁ እናቱንና ህፃኑን ይዘህ ወደ ኢየሩሳሌም ተመለስ እናቱና ህፃኑ አልተለያዩ ማለት ነው ስለዚህ በመንፈስ ቅዱስ መጸነሷ በድንግልና መጸነሷ በድንግልና መወለዷ ለዘላለም ተዘክቶ ይኖራል የእግዚአብሔር ቃል ነው ይሄንን ተሻረ ይሄንን ተለወጠ የሚል ከየትኛውም ቦታ ላይ ጥቅሱ አልተጻፈ ይል መልካም ብዙ ማብራሪያዎችን ነው እየሰጡን ያሉት አባታችን ከልብ እናመሰግናለን ያው እንግዲህ እንደሰማነው በመጽሐፍ ቅዱስ ውስጥ የተጠቀሱት ሰባት ማርያሞች እንዳሉ ሆነው ከመቤታችን ጋር የሚጻረር ወይም የሚገናኝ ነገር እንደሌለው በዛው ግንዛቤ መውሰድ አለብን እንላለን ይህ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ ዘወትር ቀዳሚ ማለት ነው
የጥያቄዎቻችሁ መልሶች የተሰኘው መርሃ ግብራችን ነው። አብራችሁን ቆዩ። ሶስት ጊዜ ክርስቲያን የሚለው ስያሜ በሐዲስ ኪዳን ማለት ነው ተጠቅሷልና የክርስቲያን ስያሜው ምን ይመስላል? ክርስቲያን ለሚሉ ምን አይነት ምላሽ አሉት? በክርስቶስ ኢየሱስ ላሉት ኩነኔ የለባቸው እያሉ ንሳ የማይገቡ አሉ። ከክርስትና ጋር ተያይዞ የሚገለጽ ሐሳብ ስለሆነ ነው። በኤፌሶን ምዕራፍ 2 ከቁጥር 8 በእምነት በጸጋ አድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም የሚለውን ሐሳብ ይይዛሉ። ብዙ ጊዜ የሚናገሩት ከዚያ አንጻር ነውና ኢየሱስ ክርስቶስ ሞቶልናል ወይ ደግሞ ለኛ ብሎ ነው ኩነን የለብንም የሚሉ ሐሳቦች ይነሳሉና እነዚህን ተያይዘውን ሁለት ሐሳቦች ጠቅላላ አድርገው ይመልሱልኝ። የምንጠጋበት ቤተክርስቲያን የለንም ግን ክርስቲያን ነን። ኦርቶዶክስም አይደለንም ካቶሊክም አይደለንም ፕሮቴስታንትም አይደለንም ሌላም አይደለንም ክርስቲያን ነን። ይሉና ምሳሌያችን ደግሞ ቅዱስ ጳውሎስና ቅዱስ ጴጥሮስ ነው ይላሉ። ቅዱስ ጴጥሮስ ወይም ቅዱስ ጳውሎስ የማንኛውም ቤተክርስቲያን ተከታይ አልነበረም ይላሉ። ይሄ ከሆነ ክርስትናው የት ጋር እንዳረፈ መጽሐፍ ቅዱስ ያስረዳል። ለምሳሌ ልበል በሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ቅዱስ ጴጥሮስ ወደ መጀመሪያው ቤተ ክርስቲያን ወደ ማርቆስ እናት ቤት ሄደ ነው የሚለው። የመጀመሪያው ቤተ ክርስቲያን እነዛ ቅዱሳን ሐዋርያት በየተሰበሰቡበት መንፈስ ቅዱስ ይወረደበት የኦርቶዶክስ ተዋህዶ ቤተክርስቲያን ተስካውን ድረስ የመጀመሪያው ጽርሐ ጽዮን ከስር ቤት አውጥቶ መልአኩ ወሰደው ወደዚች ቤት ነው ቅዱስ ጴጥሮስን ይወሰደው። ቅዱስ ጴጥሮስ እዛ በሩን አንኳኩቶ ገባ ነው የሚለው። ስለሱ ጸሎት ይደረግ ነበር እዛ ነው የሚለው። ጌታ የሰበሰባቸው መንፈስ ቅዱስ ይወረደበት ቅዱሳን የተሰበሰበ ቅዱስ ጴጥሮስ ወዘዛች ቤተክርስቲያን ሄደ እንጂ ከስር ቤት ወጥቶ ወደ ሜዳ አልሄደ ወዴትም አልሄደ እዛ ነው የገባው። ስለዚህ ያቺ ደግሞ እስካሁን ድረስ አንድ ተብለ የተቆጠረችው በአዲስ ኪዳን አንድ ተብለ የተቆጠረችው የመጀመሪያው ጽርሐ ጽዮን ኦርቶዶክስ ተዋህዶ ቤተክርስቲያን ናት። አሁንም አለች ማለት ነው። ሁለተኛው በሐዋርያት ሥራ ምዕራፍ 9 ቁጥር 6 ላይ ቅዱስ ጳውሎስም የማንም አይደለም ይላሉ። ቅዱስ ጳውሎስም ሄደ ወደዚህ ቤተክርስቲያን እንዴት ሄደ ነው? ሳውል ሳውል ለምን ታሳድደኛለህ ብሎ እግዚአብሔር ጠራው ይላል። በዚያን ጊዜ ቅዱስ ጳውሎስ በሜዳ ላይ ወደቀ። አይኑ ተዘጋ። ጌታን ጠየቀ። ወዴት ልሂድ? ምን ልሆንልህ? ሻንተ ከሆንክ ምን ልሆንልህ? አይ በል አሁን የምታደርገውን የሚነግርህ አናንያ የሚባል ሐዋርያ ነው አለው። ቅዱስ ጳውሎስ እየተመራ ወደ ከተማው ሄደ። ወደ አናንያ ሄደ። ወደ ሐዋርያት ሄደ። ከዛ በኋላ 3 ቀን አደረ። አይኑ አያይም ተዘግቶ 3 ቀን። በሶስተኛው ቀን ግን እግዚአብሔር አናንያ ሂድ ጳውሎስን ወደ አንተ ወሰደው ከዚህ በኋላ ምርጥቃ አርጌዋለሁ የኒቃ አርጌዋለሁ የኒ ምርጥቃ አርጌዋለሁ ሰባቂ አርጌዋለሁ ወሰደው። ኧረ እሱ አሳዳጅ ነው ቤተክርስቲያን አሳዳጅ ነው ሐዋርያትን ይገላላል። አይ ከዚህ በኋላ የኔ ነው አለው እግዚአብሔር ማለት። ሄዶ ፈለገው አገኘው። ከዛ ጁን ሲጭንበት አይኑ በራ። አይኑ ከተገለጠ በኋላ የሚያደርገውን ነገር ወደ ቅዱስ አናንያ ወደ ሐዋርያት ወሰደው ቤተክርስቲያን ወሰደው። ከዛ በኋላ ጌታ እንዳለው ምርጥቃ ሆነ። የኦርቶዶክስ ተዋህዶ ቤተክርስቲያን መጥቶ የተጠመቀው ምዛ ነው ያመነው ምዛ ነው አይኑ የተከፈተው ምዛ ነው
የተሸኘውም የተላከውም ወደዛ ነው በኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱሳን ሐዋርያት መሰብሰቢያ አለ እስካሁን ድረስ ሁሉም የራሳቸውን ቢወስዱ ማን ነው የማን በማን ቤተክርስቲያን ነበር ቅዱስ ጳውሎስና ቅዱስ ጴጥሮስ ለሚለው ግን መጽሐፍ ቅዱስ ቁጭ አድርጎ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደወሰዳቸው ይናገራል። ቅዱስ ጳውሎስን ስናነሳ ግን ሁሉም በመጽሐፍ ቅዱስ የተጠቀሱት በኦርቶዶክስ ተዋሕዶ ቤተክርስቲያን እንደተሰየሙ የሚያሳይ ማስረጃ የለም። በኢየሱስ ክርስቶስ ክርስቲያን እንደሆኑ ብቻ ነው የሚታየውና እንዴት ነው የሚገለጠው? ለምን መሰለሽ? ያቺ ጽርሐ ጽዮን የምትባለው ቤተክርስቲያን የኦርቶዶክስ ነች። በዛ ስለጸኑ ነው። በዛ ነው የጸኑትም የተሾሙትም። ሌላ እኮ የለም። በርግጥ በመጀመሪያ በአራቱ ማዕዘን አራት ወንበር ነበር እንጂ ሃይማኖቱ አንድ ነው። የምስራቅ፣ የምዕራብ፣ የሰሜን፣ የደቡብ ተብሎ አራት ወንበር ነበር። ኋላ ነው እንግዲህ የተከፋፈሉት እንጂ አንዲት ነበረች ሃይማኖቷ። ያቺ አንድ ሃይማኖት ደግሞ ምንድናት? ወልድ ዋህድ ነው። ወልድ ዋህድ የእግዚአብሔር ልጅ እግዚአብሔር ነው። ወልድ ዋህድ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚል ነው አንዲት ሃይማኖት ነው። ኋላ ነው ግሪክ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ኋላ ነው የተከፋፈሉ በፊት አን ስለዚህ ያቺ የመጀመሪያዋ እምነት ሐዋርያት የተሰበሰቡባት የጸለዩባት ጌታ የሾመበት ያቺ ቤተክርስቲያን አሁንም የኦርቶዶክስ ነች ነው። የሐዋርያት ሥራ ምዕራፍ 2 ላይ ለ120ዎቹም መንፈስ ቅዱስ ወረደላቸው ይላል። አልተለያዩ በዛች ቤት እኮ ነው የወረደላቸው። እና የመጀመሪያው ጽርሐ ጽዮን ቤተክርስቲያን እቺ ናት። አዎ በኢየሱስ ክርስቶስ የሚያምኑ ሁሉ በዛች ቅድስት ቤተክርስቲያን ላይ የጸኑ ሐዋርያትን ትምህርት የሚቀበሉ ሁሉ መናፍቃንን ማለት አይችሉም ማለት ነው። ኢየሱስ ጥቅም የለው። ኦርቶዶክስ ማለት ቀጥ ያለ የቀና ርትዕት ሃይማኖት ማለት ነው። ቀጥ ያለ በቃ ቀጥ ያለ ከነቢያት ወደ ሐዋርያት ከሐዋርያት ወደ ሊቃውንት እንደዚህ ያለ ሰማዕታት እንደዚህ ያለ የመጣ ምንም ቅይጥ ነገር የለው። ህገ ልቦና፣ ህገ ኦሪት፣ ህገ ወንጌል ቀጥ ያለ ነው። ምንም አሁን በጎን በጎን የወጡ ቢሄዱ ጥቅስ እየያዙ አንዳንድ ጥቅስ እየሄዱ ቢሄዱ ወጡ መንገዱ አንድ ነው። ስለዚህ ያቺ ደግሞ መንገድ እውነተኛዋ መንገድ አንዲት ናት። ቅዱስ ጳውሎስም በኤፌሶን ምዕራፍ 4 ቁጥር 4 ጀምረን ስንመለከት አንዲት ሃይማኖት፣ አንድ ጌታ፣ አንድ ጥምቀት፣ ህዝብና አህዛብ ይባላሉ። ህዝብ ማለት የሚያምኑ አህዛብ ማለት የማያምኑ ማለት ነው። ከብሉይ ኪዳንም ጀምሮ ማለት ነው። ስለዚህ በብሉይ ኪዳንም የማያምኑም ነበሩ፣ የሚያምኑም ነበሩ። በአዲስ ኪዳን ደግሞ የሚያምኑ አሉ፣ የማያምኑ አሉ። የሚያምኑት ሁሉ ክርስቲያኖች ነው የተባሉ። በክርስቶስ ኢየሱስ ላሉት ኩነኔ የለባቸው ነፃ የወጡትን ነው በክርስቶስ ኢየሱስ ያላቸው። ኩነኔ የለባቸው ማለት እምነት እንጂ መብል፣ መጠጥ፣ ምጽዋት፣ ስጦታ ምናምን አይደለም። አሁን እነሱ የሚሉት ምንድን ነው? በክርስቶስ ኢየሱስ አምነናል፣ ጾም አያስፈልገንም፣ ስግደት አያስፈልገንም፣ ምጽዋት አያስፈልገንም፣ በቃ በቸርነቱ ነው የምንጸድቀው፣ ለምንድን ነው የምንመጸውተው፣ ምን ያደርግልናል ነው የእነሱ አስተሳሰብና የዚህ መጽሐፍ ቅዱስ ትርጉም አልተገናኝም። ለምሳሌ ይህ ላሉት ማለት በአዳም ውርስ ኃጢአት አለ። እንግዲህ መጀመሪያ ማንም ሰው ቅዱስም ይሁን ፍጹም ቢሆን አብርሃም፣ ይስሐቅ፣ ያዕቆብ፣ ሎጥ እነዚህ ደጋጎቹ አባቶች ብናይ አዳም ነጻ እስካልወጣ ድረስ ወደ ሲኦል ነው የሄዱ፣ ሲኦል ነው የሚኖሩ።
جنت بنبل بال سيف تزكتال يل سلاز اباتاچو ادم اسكيوت ادرس متطبقنا برباچو اناي سوچ معناتنو بيت هو نو بس يقول هو نو متطبقن اون بكريستوس لالوت مالت يامنه يتتمك يدنال ماركوس ونجل مراف 16 قطر 16 يام امنو تتمكو سغاو دم بلتو تتتو لالوت سوچ كوناني يلباچوم مالت كادامنا كهيوان يميتلالف حاطيات يلم مالتنو انزا هولو بالسروت حاطيات يتطيقو سلا نبر اهون جن سو ميتطيقو بسراو حاطيات لك بچا براسو انت حاطيات نو ليكو براسو حاطيات انجي بادامنا بهيوان يامنو يتطمقو سو ليتطيق ايچل امنوا الله بك امنوا كناني يلبتم عمتا فدا عمتا كناني يميبالال يا عمتا فدانا عمتا كناني الناسو اياغنياچو عملطو بمياسدنق اطرار ودي مياسدنق برحال تطرتاچو نزي سوي وتوا نغرك انني سوي سرا كالسرو ኃጢአተኞች ናቸው በራሳቸው ኃጢአት ይቀጣሉ ነው እንዴት ይቀጣሉ ስንል ደግሞ በሉቃስ ወንጌል ምዕራፍ 13 ቁጥር 2 ላይ ንስሐ ካልገባችሁ ሁላችሁም ትጠፋላችሁ አለ ጌታ ኢየሱስ ክርስቶስ ይሄ አዲስ ኪዳን ለዳኑት ነው ንስሐ የሚያስፈልገው ላልተጠመቁት ላላመኑት ለአህዛብ አይደለም ይሄ ንስሐ የሚያስፈልገው اسكال امنو درس نساو من يادرغلاچو امنو سيمطو فچا اسما قربجيت منغسه سميا منغسه سميا يقربالچنا نساغو يلهذ يلوقاس 13 2 لا نساها كالجباچو كلاچوم تطفالاچو عل سلاذ كريستيانوچ كله نساها مغبات አለባچو بسروت عطيات مصصت አለባچو ማለትنو دين يالو بلو نساها الغبا ማለت اغزابيل لاي ماشوف ማለትنو ሁለተኛ መስዋዕት አይጠቅመኝ እኔ በመጸወትኩት እኔ በጸለይኩት እኔ በእንትን ባደረኩት አይደለም ምድነው ለሚሉ ሰዎች ደግሞ እሚድኑበትን አስቀመጠ ማቴዎስ ወንጌል ምዕራፍ 25 ቁጥር 34 ሀጣንና ጻድቃን በጌታ በኢየሱስ ክርስቶስ ፊት ለፍርድ ይቆማሉ ይላል በቀኝ ያሉትን እንዲያላችሁ ብራባበላችሁኝ ብጠማ አጠጣችሁኝ ብታረዝ አለበሳችሁኝ ይሄ ለማን ነው ለክርስቲያኖች አይደለ ለክርስቲያኖች ቆን አሁን እንግዲህ አይ በኢየሱስ ድኛለሁ ብለን ዛጋ ስንሄድ መጽዋት ካልመጸወት ይሄ ቃላት ከየት ይመጣ እነዛ ያበሉት የመጸወቱት ክርስቲያኖች ግን ክርስቲያኖቹ ግን እናንተ ያባት የቡሩካን ዓለም ሳይፈጠር የተዘጋጀላችሁ መንግስተ ሰማያት ወረሱ ብራባብልታችሁኛል ብጠማ አጠጣችሁኛል ብታረዝ አልብሳችሁኛል እንግዲያው እኛ በመጣ ተቀበላችሁኛል ብታመም ጠይቃችሁኛል ብታሰር ዋስወናችሁ አስፈተታችሁኛል እናንተ ያባት የቡሩካን ወደ ዘላለም ህይወት ግቡ ዲላቸዋል ይላል እነዛ ደግሞ ክርስቲያን ነን ይላሉ የክርስቲያን ልብስ ለብሰው በክርስቲያን ስም የኖሩ አለ ምጽዋትን የማያደርጉ በግራ የቆሙት ወደ ግራ ተመልሶ እንዲያላቸው እናንተ እርጉማን ወደ ዘላለም ሳት ሂዱ ብራ ባላበላችሁ ብጠማ አላጠጣችሁ ብታረዝ አላለበሳችሁ ብታመም አልጠይቃችሁ ብታሰር አላስፈታችሁ ስለዚህ እናንተ እርጉማን ወደ ዘላለም ሳት ሂዱ من سلال عدرقو سلال مزعوتو اكوانو سلال سلال سرقو اكوانو ابراويان مراف اسراسو السمن تيالو ليو ليو بوهونا بانقدات مرت عطو وسدو اياسوس كرستوس تلاند زاري لزلالة اسكزلالة ياو اراسو اياسوس كرستوس نويل اراسو
እሱ ካስተማረን እሱ ከነገረን በላይ ሌላ ልንጨምርበት አንችልም ራሱ ባለቤቱ ግን ትርጉሙ ምንድነው ብሎ ትርጉሙን መረዳት ያስፈልጋል ማለት ነው አዎ ያው ኢየሱስ ክርስቶስን በመጀመሪያ እና ሐዋርያትን እና ቅዱስ ጴጥሮስን በምድር ያሰራችሁት በሰማይ ታሰረ በምድር የፈታችሁት በሰማይ የተፈታ ይሆናል ብሎ ቃል የገባላቸው ንስሐ ለሰው ልጆች ሲያስተምር ነውና ማሳያ ነው ብለን መውሰድ እንችላለን እንግዲህ ዋናው ነገር ምንድነው ሶስት እስራቶችን እንዲፈታ ለቅዱስ ጴጥሮስ ስልጣን ተሰጥቶታል በማቴዎስ ወንጌል ምዕራፍ 16 ቁጥር 18 በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ እናገኛቸዋለን እነዚህ ቃላቶች አንደኛው የማመን ስርዓት ነው ለምሳሌ ያመነ የተጠመቀ ይድናል ብለናል ስለዚህ አንድ ሰው ካላመነ ካልተጠመቀ ታስሯል ማለት ነው ስለዚህ ሲያምን ሲጠመቅ የሚያጠምቀው ካህኑ ስለሆነ ተፈቶ ከክርስቲያኖች ህብረት ይደባለቃል ማለት ነው ሁለተኛ ኃጢአት የሰራ የኃጢአት ባሪያ ይሆናል ሰውን ባሪያ የሚያደርገው ኃጢአት ነው የኃጢአት ባርነት ሲገባ ከኃጢአት የሚፈውሰው የሚፈታው ካህኑ ነው ራሱ ኢየሱስ ክርስቶስ ሊቀ ካህን ነው ይላል ሊቀ ካህን ሆኖ የፈታቸው ብዙ ኃጢአተኞች አሉ ኃጢአትሽ ተሰረየልሽ ሂጂ ኃጢአት ተሰረየውልሃል እያለ የፈታቸው አሉ ልክ እንደዚህ ሁሉ ከኃጢአታቸው እስራት እንዲፈቱ ያደረጋቸው ይህን ስልጣን ለቅዱስ ጴጥሮስ ሰጠው እስራት የሚመጣው በውግዘት ነው ውግዘት ነው አንደኛው ባለማመን ነው ሁለተኛው ንስሐ ባለመግባር ነው ሶስተኛው ደግሞ በውግዘት ነው አሁን አርዮስ ለምሳሌ ተወግዟል ወልድ ፍጡር ስላለ ኢየሱስ ክርስቶስ ሰው ነው ፍጡር ነው ዛሬም በመላው ዓለም ላይ ወልድ ፍጡር ነው ብለው ቤተክርስቲያን የከፈቱ አሉ እና ስለዚህ እነኚህ ሰዎች ታስረዋል ማለት ነው ቅዱስ ጳውሎስ በሮሜ ቅዱስ ጳውሎስ በገላትያ 1 ቁጥር 14 ይመስለኛል ምን ብሏል እኛ ካስተማርናችሁ ሌላ የሰማይ መልአክ ቢሆን ቢያስተምራችሁ የተወገዘ ይሁን የተረገመ ይሁን ቅዱስ ጳውሎስ አስሮታል ስለዚህ በምድር ያሰራችሁት በሰማይ የታሰረ ይሆናል በምድር የፈታችሁት በሰማይ የተፈታ ይሆናል ማለት እነኚህን ሶስት ናቸው ጥምቀትን ማንዱ መፈቻ ነው ንስሐ ኃጢአትን መናዘዝ ንስሐ መግባት ሁለተኛው መፈቻ ነው ሶስተኛ የተወገዘ ሰው እንዳርዮስ የተወገዘ ሰው ካለ በህይወት ሳለ መፈታት ቅኖናው መውሰድ ማለት ነው ስለዚህ እነኚህን ሶስት ስርዓቶች እንዲፈታ ይህ ስልጣን ለቅዱሳን ሐዋርያት ተሰጥቷል ማለት ነው እና በዚህ መሰረት ከኃጢአት መዳን ይቻላል በእምነት መዳን ይቻላል ከእስራት መፈታት ይቻላል ከተመለስን ማለት ነው ሌላው እንግዲህ ዋናው ለክርስትናችን መሰረቱ የመጀመሪያዋ ክርስትና ማናት ላልነው ቅድም ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ያለው ነው ትልቁ ነገር ቃል ሥጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ በእኔ አላደረም ብሎ የሚክደው ማን ነው በእኛ አደረ ነው ያለው በሱ አደረ አላለም በዛ አደረ አላለም
በእኛደር ሁሉም ሰው ነጭውን ጥቁሩን አበሻውን ፈረንጅ ማን ምንም ይለም ስለዚህ ቃል ስጋ ሆነ ቃል ኢየሱስ ክርስቶስ ነው ስጋ ሆነ ሲል ደግሞ ድንግል ማርያም ናት ጸጋ ሲል መንፈስ ቅዱስ ነው እውነት ሲል እግዚአብሔር አብ ነው በእውነት እግዚአብሔር አብ ልጅ ነው ያለ ስለዚህ ተሞልቶ ጸጋና እውነት አብ ወልድ መንፈስ ቅዱስ በአንድነት በሶስትነት ተሞልቶ በእኛ አደረ ይሄ ነው ተዋህዶ የሚያሰኝ ተዋህዶ ስጋ ለብሶ ተዋሃደ ስጋ ለበሰ ተዋሃደ ሰው አምላክ ሆነ አምላክ ሰው ሆነ ከሰው ጋር ነው የተዋሃደው ተዋህዶ የድርጅት ስም አይደለም ተዋህዶ የኢየሱስ ክርስቶስ ስም ነው ሰው አምላክ የሆነበት አምላክ ሰው የሆነበት ተዋህዶ ነው ስሙ ማለት ነው ተዋህዶ ስለዚህ በተዋህዶ ከበረ በተዋህዶ አው መጣ ተወለደ ሞተ ተነሳ አረገ ዳግም ለፍርድ ይመጣል ምን ነው በተዋህዶ ነው በሌላ ነገር የለውም ምንም መንገድ የለውም ሌላው በዮሐንስ ወንጌል ስልጣን ለሰዎች ደግሞ ላመኑበት ስልጣን እንዴት ተሰጣቸው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 በስሙ ለሚያምኑበት ሁሉ በስሙ በኢየሱስ ክርስቶስ ስም ለሚያምኑበት ሁሉ የእግዚአብሔር ልጆች ሆኑ ዘንድ ስልጣን ተሰጣቸው ይላል እኔና አንቺ የእግዚአብሔር ልጅ ሆነናል ማለት ለምን በስሙ አምነናል እኛን የመሰሉ ሁሉ አሁን ስልጣን አላቸው ስልጣኑ ግን ሊያስር ማሰር መፍታት አይደለም ስልጣኑ ምንድነው የእግዚአብሔር ልጅ ይሆኑ ዘንድ ልጆች ሆኑ ዘንድ ያመኑት የተጠመቁት ስጋውን የበሉት ደሙን የጠጡት የእግዚአብሔር ልጅ ሆነዋል ለመሆን ስልጣን ተሰጥቷቸዋል ያ አመተ ፍዳ አመተ ኩነኔ አልፎላቸው ከዛ ወጥተው ከኩነኔ ከኃጢአት ባርነት ወጥተው ከስራታቸው ተፈተው ነፃ ወጥተው ከባርነት ነፃ ወጥተው አሁን እኔና አንቺ ስልጣን አለን የማልጅ ለመሆን የእግዚአብሔር ልጅ ለመሆን ስልጣን አለን ማለት ለምን በጌታ በኢየሱስ ክርስቶስ አምነናል ለቅዱሳኑ ለመቤታችን ለቅዱሳኑ ከሞቱ በኋላ በአጸደ ነፍስ ሆነው እንዴት እንደሚያማልዱ እንዴት ዋጋ እንደሚያሰጡ የነገራቸው ቃል በማቴዎስ ወንጌል ምዕራፍ 10 ቁጥር 41 ጀምረን سنመለከት እንዴ ነብይ በነብይ ስም የሚቀበል ጻድቅን በጻድቅ ስም የሚቀበል ጻድቁም ሞቷል ነብዩም ሞቷል ዋጋ ባያሰጥ ኖሮ እኮ እኛን ጠረው ዋጋ ግን ይወለ ነብይን በነብይ ስም ጻድቅን በጻድቅ ስም የሚቀበል ዋጋውን ይወስዳል የማን የነብዩን ዋጋ የማን የጻድቁን ዋጋ እግዚአብሔር ያጸደቀውን ያንን የሱን ዋጋ ይወስዳል አዎ ይሄ ይመስለኛል ለብዙ ያማንያን ለምን አማላጅ ናቸው ቅዱሳን እንትላላችሁ ለሚሉ ትልቅ መላሽ ይሆናል ተብሎ ይታሰባል እንዴ በቃ እኮ ከሞቱ በኋላ ዋጋውን ታገኛለህ እኮ ነው ለምሳሌ ነብይ ጻድቅ እውነተኛ መንገድ ጠራጊ ሰማዕት ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ አርፏል አይደለ አርፏል ነብይ ነው መጥምቀ መለኮት ነው ካህን ነው ሰማዕት ነው የሱን ዋጋ ታገኛለህ እሱ አንገቱ ተቆርጦ የለም በቃ የሱን ዋጋ ታገኛለህ ነው እንግዲህ አማኝ ይሄ ነው እምነት ማለት እነዚህ ለተቀበሉት ቃል ኪዳን መዝሙር 88 በቅንፍ 89 ቁጥር 3 ላይ ከመረጥኩት ጋር ቃል ኪዳኔን አደርጋለሁ እነዚህ ጻድቃን ቃል ኪዳን አላቸው እነዚህ ነቢያት ቃል ኪዳን አላቸው
የነዚህን ቃል ኪዳን ደግሞ የሚቀበል እነሱን ያመን የተቀበለ ሰው ዋጋው ይወስዳል። ሌላው ስለ ኢየሱስ ክርስቶስ አምላክነት አንድ ልጨምርና ላብቃ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንዲህ ይላል፣ ሕፃን ተወለደልን ወንድ ልጅም ተሰጠ ስሙም ድንቅ ነው አለ። እና አምላክነቱን ሲመሰክር ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ጨረሰው ለአምላክነቱ ማለት ነው። ማረጋጋጫ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት በመጽሐፍ ቅዱስ የሰፈሩትን ማስረጃ ያላቸውን ተነጋግረናል። ጥያቄ ይዘው ለሚመጡ በቂ ማስረጃ ይዘ በመጽሐፍ ቅዱስ እንነጋገራለን። ለዛሬው አመሰግናለሁ። መልካም። እኛም በእማማ ሚዲያ አድማሽ ተመልካቾቻችን ስምና በሚዲያችን ስም ልባዊ ምስጋራችን የላቀ ነው። ሰፊ ማብራሪያ ነው፣ መጽሐፍ ቅዱሳዊ ማብራሪያ ነው ያደረጉልን፣ ከልብ እናመሰግናለን። እንግዲህ ውድ ተመልካቾቻችን ስካውን የተከታተላችሁትን ይመስል ነበር። በተለያዩ ጥያቄዎች ዙሪያ ላይ ሐሳቦችን እያነሳን በተገቢው መልኩ መጽሐፍ ቅዱሳዊ ማስረጃ እያነሱ ከአባታችን ከመምህር ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ጋር ያደረግነው ቆይታ ይህንን ይመስል ነበር። እንደተለመደው እንደምንላችሁ የተለያዩ ሐሳቦች ወይ ጥያቄዎች ምላሽ ያስፈልጋቸዋል ብላችሁ የምታስቧቸውን ጥያቄዎች በኮሜንት እንድታደርሱን ባክብሮት እየጠየቅን ሚዲያችንን ሰብስክራይብ ማድረጋችሁን አትርሱ። ስለተከታተላችሁን እስካሁንም አብራችሁ ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። መልካም ቆይታን ተመኘን።